yawi seka arurung nyalkan tegar milik fali nyaw ngezali milik fali nyaw ngezali. ሰላም ሰላም እግዚአብሔር ቤተሰቦች በድጋሚ ዛሬ በሌሊኛው ማክሰኞ ተገናኝተናል። እንግዲህ በባለፈው ጊዜ በነበረው ጊዜ ኢየሱስ የሰው ልጅ በሚለው በሶስቱ ክፍል እንደተባረካችሁ አምናለሁ። ዛሬ ደግሞ በአዲስ ርዕስ ወድናንተ መጥቻለሁ። አብረን ስለ ኢየሱስ እናወራለን። ወገኖች ከኢየሱስ ውጪ ምን አወራችሁ? ብዙ ነገሮች ሊኖሩ ይችላሉ። እንደ ኢየሱስ አይነት ግን ምንም አይነት የሚያስደንቀንም ምናወራውም ነገር የለም። ዛሬም ስለ ኢየሱስ እናወራለን። ኢየሱስ አናጺው በሚል እንነጋገራለን። የሁላችሁንም ላይፍ የሁላችሁንም ቤት የሁላችንንም ነገር ይነካል። እኔ ስለመሰብኩ አይደለም የእግዚአብሔር ቃል የሚነካችሁ። የእግዚአብሔር ቃል እውነት ነው፣ መንፈስ ነው። በቃ በያለንበት ሰፈርና ቀበሌ በያለንበት ችግርና ፕሮብሌም በያለንበት ሸለቆ ውስጥ እየመጣ ይዳስሳቸዋል። ዛሬ ይሄንን አናጺ ሆነውን ኢየሱስን አብረን እናማራለን። እግዚአብሔር ቃል ደግሞ ወደናን ተመጥቶ ይባርካቸዋል ይዳስሳቸዋል። ቃሉ ወደኛ እንዲመጣ ደግሞ ጥቂት ጊዜ እንድንጸልይ ጠይቃቸዋለሁ። በመንፈሱና በእግዚአብሔር ፊት እንጸልይ። ኦራባሻ ካቶራባስ የእግዚአብሔር መንፈስም ይባረክ። ሃሌሉያ ክብሬ ማረገነ ጌታዬ ብዙ የሆንክልኝ ባለውለታዬ ሆያያያ ክብሬ ማረገነ ጌታዬ በመስቀል ሞትከው ባለውለታዬ ጌታዬ
ጌታዬ ሃሌሉያ ስም ይባረክ መንፈስ ቅዱስ እናመሰግናለን ሃሌሉያ ጌታዬ ኢየሱስ ለኔ በመስቀል ሞተልኝ ውለታው በዛብኝ በእንጨት ተንጠልጥሎ እርግማን ሆነልኝ ውለታው በዛብኝ በከበረ ደሙ በውድ ዋጋ ገዛኝ ውለታው በዛብኝ አደቦራ ባጂ ከላባራባራ ባጂ አላባራ ባዲያ ቦሴ ፕሬደቦራ ላቦራ ባራቦስ ኢየሱስ ለኔ በመስቀል ሞተልኝ ውለታው በዛብኝ በእንጨት ተንጠልጥሎ እርግማን ሆነልኝ ውለታው በዛብኝ ኦሻካባባባ ውለታው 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 በዛብኝ ውለታው በዛብኝ ሃሌሉያ እግዚአብሔር አምላክ ሆይ በኢየሱስ ስም እናመሰግናለን መንፈስህን ላክልን ክብርህን ላክልን ዛሬ ደግሞ በየቤቱ በተለያየ ዓለም በተለያየ አገር ያሉ ሁሉ እግዚአብሔር ወይ ቤተክርስቲያናችን ልጆቻችን ሁሉ በኢየሱስ ክርስቶስ ስም እንዲባረኩ በዚህ ከሚለቀቀው መንፈስ ከሆነ ቃል የተነሳ ቀንበር እንዲሰበር ጨለማ ገለል እንዲል የመናፍስቱ ኃይል እንዲሰበር ሰዎች ወደ ኢየሱስ ማዳን እንዲመጡ በእውነት ኢየሱስ ጌታ እንደሆነ እንዲታይ በቃል ውስጥ እንድታበራ በጌታ በኢየሱስ ስም እጠይቃለሁ ክብር ሁሉ ለአንተ ይሁን in Jesus name አሜን ሃሌሉያ ቅዱሳን ወንድሞቼ ስለነበረን አምልኮ ጊዜ እግዚአብሔር እናመሰግናለን ስለ ጸሎቱ የቤተ ክርስቲያናችን ወርሺፖችን እግዚአብሔር ይባርካቸው ማለት ወዳለው በእውነት ሁሉንም ጌታ ይባርካቸው ድንቅ የአምልኮ መንፈስ ያለው ዝማሬ ነው ወደኛ ያደረሱት እነሱን ደግሞ የረዳልን ሙዚቀኛ ኤሊን እግዚአብሔር ኤልያስን እግዚአብሔር ይባርከው በጣም ድንቅ ሙዚቀኛ ነው በስቱዲዮ እየረዳን ያለው ወንድም ነው እንደገና ደግሞ ካሜራማኖቻችንን ኦዲዮ ቪዥዋሎቻችንን እግዚአብሔር አምላክ ይባርካቸው የቃሉ ኦዲዮ ቪዥዋልን እናመሰግናለን ወንድማችንን ኢንጂነር ባሚን እግዚአብሔር ይባርከው ማለት ወዳለው ሁሉ ነገር እንደዚህ አምሮ ወደናንተ እንዲመጣ የሚያድርጉት እነዚህ ስለሆኑ ሁላችሁም በየቤታችሁ ባርኳቸው ጸልዩላቸው የሰራዊት ጌታ እግዚአብሔር ነው ያገለገሉ ያሉትና ጌታ ኢየሱስ ይባርካቸው ወርሺፖቻችንን እግዚአብሔር ይባርካቸው እንደዚሁ ጌታ በረዳቸው መጠን ወደኛ እየመጡ መንፈስ የሚሆነውን ጌታ በመንፈስ እንድናመልክ ያድርጉናል ጌታ ይባረክ ዛሬ ከናንተ ጋር የእግዚአብሔርን ቃል አብሬ ካፈላለሁ ኢየሱስ አናጺው በሚል ነው ዛሬ ከናንተ ጋር የእግዚአብሔርን ቃል ምን ከፋፈለው ባለፈው ኢየሱስ የሰው ልጅ የሚለው ነው የተካፈል ነው በሰው ልጅነት ውስጥ ብዙ ነገር እንደተባረካቸው አምናለሁ ዛሬ ደግሞ ማርቆስ 6:3 ላይ ያለውን ቃል አብረን እናነባለን ከዚህም ወጥቶ ወደ ገዛ አገሩ መጣ ደቀ መዛሙርቱም ተከተሉት ሰንበትም በሆነ ጊዜ በመኩራብ ያስተምር ጀመር ብዙዎችም ሰምተው ተገረሙና እነዚህ ነገሮች ይህ ከወዴት አገኛቸው ለዚህ የተሰጠችው ጥበብ ምንድናት በእጁም የሚደረጉት እንደዚህ ያሉ ተአምራት ምንድናቸው ይህስ ጸራቢው የማርያም ልጅ ያዕቆብ የዮሳም ይሁዳም የስምዖንም ወንድም አይደለምን እቶቹስ በእንዚህ በእኛ ዘንድ አይደሉምን አሉ ይሰናከሉበትም ጀመር ወዳጆቼ ኢየሱስ አናጺ ወይም አናጺ ነው አናጺነቱን በተመለከተ ትንሽ ነገር ላብራራላችሁ ነው በነገራችን ላይ ይሄ ጠራቢው የሚለው ትክክለኛ የግሪኩ ትርጉም ቴክቶን የሚለውን ቃል ያዘ ነው ቴክቶን የብረትም የእንጨትም የድንጋይም እንደገና ዲዛይነርንም አካቶ የያዘ ስም ነው ኢየሱስ ቴክቶን ነው ዲዛይን የሚያደርግ ነው እንጨትንም የሚሰራ ነው ድንጋይንም የሚሰራ ኤቭሪ ነገር ሊሰራ የሚችል አናጺ ነው እንደኛ ሀገር አናጺ ስንል አንድ ነገር ብቻ እንዳናሰብ ቴክቶን የሚለውን ስም ያዘ ነውና ኢየሱስም ይሄ ስሙ በነገራችን ላይ ዓለም ሳይፈጠር በፊት የነበረ ስም ነው ኢየሱስ አናጺ ነው ዲዛይነር ነው ጠራቢ ነው ሁሉን ነገር
የሚያስተጋ ታውቃላችሁ ለሙሴ እንኳን ቤተ መቅደሱ ሲሰራ ከሰማይ ነው ዲዛይኑ የመጣው ብሉፕሪንቱ ከሰማይ ነው የመጣው እንደማሳይ አድርገ ስራ አለው እና አባታችን ምን አይነት ግሩም አናጺ ግሩም አይነት ዲዛይነር እንደሆነ እንድታቆ ፈልጋለሁ እንጂ አዲስ ስም የመጣለት አይደለም እና ኢየሱስም ብዙ ሰው ሲያስብ ይሄ ቆንጆ ጺማም የሆነ ረጅም እንትን ያደረገ እንጂ ቱታ የለበሰ የሥራ ልብስ የለበሰ አባራ የጠገበ ምንድነው የሚባለው ይሄ ሶሪ ሲልጉ ምን ሲሉ የሚቦንበት አይነት አድርገና እናስበው ኢየሱስ የሥራ አምላክ ስለዚህ ነው አባቴ ይሰራል እኔም ሰራለሁ አለ ኢየሱስ አሁንም በሥራ ላይ ነው አሁንም በሥራ ላይ ነው በነገራችን ላይ ምድር ላይ ያለ ሁሉ ሥራ ለኢየሱስ ቀላልና ያጠናቀቀው ነው ያላለቀ ፍጥረት እኛ አለን ሁሉን ሰርቶ ጨርሶ ሰው ግን አላለቀም ዛሬም በመንፈሱ ይሰራል በቃሉ ይሰራል በጥበብ ይሰራናል በተለያየ መንገድ ኢየሱስ ዛሬም ያነጸንና የገነባን ያለ የኛ ናጺ ነው ነገር ግን ይሄ ክፍል ጠራቢው ሲሉት ወዳጆቼ ጠራቢው ሲሉት ያከበሩት አይደለም በዛ ጊዜ የነበረ ዝቅ ያለ ስም ዝቅ ያለ ሥራ የተናቀ መሆኑን ያሳያልና ኢየሱስ ክርስቶስ ዝቅ ያለውንም ሥራ ሰርቶ ያሳየ የተዋረደውንም ለሰው አምሮ አይመችም የተባለውን ሥራ ሰርቶ ያሳየ ነው ስለዚህ አንዳንድ ሰዎች ሥራ እርግማንም ይመስላቸው ሥራ በውድቀት ምክንያት የመጣም ይመስላቸው ካሉ ተሳስተዋል ሥራ መጽሐፍ ቅዱሳችንን ስናነብ ካስተዋወሳችሁ በዘፍጥረት ላይ ከውድቀት በፊት የነበረ ነው የሰው ልጅ እንዲሰራ እንዲንከባከባት እንዲጠብቃት የደንገነትን አመቻቸ ይላል እና የሰው ልጅ ከውድቀትም በፊት እንዲሰራ እግዚአብሔር ፈጥሯል የደንገነትን እንዲሰራባት እንዲንከባከባት እና ሥራ የእግዚአብሔር ስጦታ ነው መስራትን እግዚአብሔር ይወዳል ስለዚህ ኢየሱስ ጠራቢ ሆኖ አንዳንዶቻችን ዝቅ ያለ ሥራ ስንሰራ የንጉስ ልጅ ሆኜ እንዴት እንሰራለሁ ሚል አይነት አስተሳሰብ በርግጥ አሁን ይኖራል በያላስም ድሩ እንዲህ አይነት ነበር እና እግዚአብሔር አትስራ ብሎኛል ብሎ የሚያስብ ሰዎች ነበሩ አሁን ግን እንደዚህ አይደለም መጽሐፍ ቅዱሳችን ኢየሱስ ትልቁን ሥራ የሰውን ልጅ የማዳን ሥራ እንኳን ይዞ መጥቶ በመጽሐፍ ቅዱስ ውስጥ ከዚህ የሚበልጥ መንፈሳዊ ሥራ ከዚህ የሚበልጥ የበረከት ሥራ የለም ነገር ግን ኢየሱስ በሥራ ውስጥ አልፏል 30 ዓመት ሙሉ ቤተሰቦቹን ሲያገለግል ሲታዘዝ ሲጠር ኢየሱስ በዛ ከተማ ያልሰራው ጠረጴዛ ያልሰራው ወንበር ያልሰራው በር እንደማይኖር አስባለሁ ከብዙዎች ጋር ተነጋግሮ ስለዚህ ጠራቢው ልጅ የሚለው ነው ብዙ ጊዜ የምናስበው ነገር ግን መጽሐፍ ቅዱስ ሲነግረን ኢየሱስ ራሱ ጠራቢ ነው ይሄ ጠራቢ አይደለምን ይሄ አናጺ አይደለምን ይሄ ወንበሮችን በሮችን የተለያየ ነገሮችን የሚሰራው ኢየሱስ አይደለምን ብለው ተገረሙ ለምን ከጠራቢነቱ ውጪ ስለማያውቁት ማለት ነው ነገር ግን ይሄ ስም ወዳጆቼ ዓለም ሳይፈጠር ኢየሱስ የሚጠቀምበት ወይም የሚሰራበት ነበር በመጀመሪያ የኢየሱስን አናጺነት ወይም ዲዛይነርነት ግንበኝነት በቃ ሁሉ አንድ አናጺ ወይም አንድ ግንበኛ ወይም አንድ መሐንዲስ የሚሰራውን ነገር እንዴት እንደሰራ መጽሐፍ ቅዱስችን ውስጥ ሁሉ ጊዜ በጣም ደንቆ የማየው ክፍል ነው አንዳንድ ሰው አንድ ጊዜ ነግራችሁ ወይም ሳውራ ሰምታችሁ ሊሆን ይችላል ምን አለ ሁሌ ኢየሱስ ኢየሱስ ትላላችሁ ሌላ ራስ ይላችሁ ወይ ብሎ ጠይቋል አንድ ቻይናዊ ቸርች ውስጥ መጥቶ ፕሮቴስታንት ቸርች ውስጥ መጥቶና ሁሌ ኢየሱስ ትላላችሁ እና ለምን ነው ሌላ ራስ ይላችሁ ብሏል እሱ ለካ ሁሌ ጊዜ ሲመጣ ኢየሱስ ኢየሱስ ስንል ሰልችቶታልና እንዲቀየር ፈልጓል እና ያ ወንድም ተባረከ ወንድም ነበርና ቁርስን ምን በላህለው ሩዝ አለ መሳህን ምን በላ ሩዝ አለ ቻይናዊ ራት ምን በላ በቃ ለኛ ኢየሱስ ልክ እንደዚህ የህይወት ሩዝ ነው አለው እና ወዳጆቼ ስለ ኢየሱስ ሁሌ ስናወራ ለኛ የህይወት እንጀራ ነው ያው ሩዝ ለቻይና እንዲገባው ነው ለኛ ግን ኢየሱስ የህይወት እንጀራ ነው ስለዚህ ከሱ ውጪ መዝሙር ከሱ ውጪ ስብከት ከሱ ውጪ ማውራት አንችልም እሱ የሌለበት ነገር አይጣፍጥም ስለዚህ ዛሬም ኢየሱስን ባናጺ ጎኑ ወይም ባናጺ አክታጫ በዲዛይነርነቱ እንመለከታለን ዓለም ሳይፈጠር እንዴት አይነት አናጺ በነገራችን ላይ በፍጥረት ውስጥ የኢየሱስን ዲዛይነርነት ታያላችሁ ይሄ ፍጥረት በጣም የሚገርም ነው ፍጥረትን ማነሳበት ምክንያት በኋላ ላይ በእናንተ ላይፍ ውስጥ በኔ ላይፍ ውስጥ በእያንዳንዳችን ህይወት ውስጥ ያለውን ነገር አሳያችኋለሁ ዕብራውያን 11:3 ሲናገር ዓለሞች ነው የሚለው ዓለሞች በእግዚአብሔር ቃል ተዘጋጅተዋል ወይም በእግዚአብሔር ቃል ተፈጥረዋል ይላልና ይሄ ዓለም ዓለም አይደለም ያለው ዓለሞች ማለት ራሱ እግዚአብሔር ቃል ይገርመኛል ታውቃላችሁ ከቢሊየንስ በላይ ያሉ ከዋክብቶች እንዳሉ ከመቶ ሚሊየን እና ቢሊየን በላይ ጋላክሲዎች እንዳሉ
እና ኢቭን ሊቆጠር ከሚችለው በላይ ሊታወቅ ከሚችለው በላይ ከሰው አምሮ በላይ የሆኑ የዩኒቨርስ ፍጥረት ከዚህ የተነሳ እየሰፋባቸው ሊያቋቸው ከሚችሉት በላይ እንደሆነ ታውቃላችሁና ይሄ ፍጥረት አጋጣሚ መጣ አይደለም አጋጣሚ ዝም ብሎ ተወለደ አይደለም ባለፈው እየሰማው ነበርና ቻይና ሰው ሰራሽ የሆነ ጨረቃ ከአመት በኋላ ወይ ከሁለት አመት በኋላ አየር ላይ ለማስቀመጥ ታስባለችና እንደገና ደግሞ የብርሃን ፖሊሽን ወይም የጨለማ ደግሞ ተሟጋቾች አሉ ጨለማ ያስፈልጋል ለሰው ልጅ ብለው ስለ ጨለማ የሚቆረቆሩ ደግሞ አሉና ያንን ጨረቃ እየተቃወሙ እንደ መስታወት አይነት ተደርጎ አየር ላይ እንዲቀመጥ የሚታሰብ ጨረቃ ሰምታችሁ ሊሆን ይችላል ሰው ሰራሽ ጨረቃ ወደ አየር ላይ ታስቀምጣለች ወደ እንግዲህ በስንት ማይል እንደሆነ ባላቀም እና ለሊትም ቀንም በእነሱ የሚፈልጓት ከተማለች ብርሃን እንዲሆን ማለት ነው እና እነዚህ ደግሞ የብርሃን ፖሊሽን ተሟጋቾች ደግሞ ምንድነው የሚሉት አይ ይሄ ነገር መሆን የለበትም የሰውን የፍጥረት ስነ ስርዓት ያዛባል ምክንያቱም ማታ ማታ መተኛት የሚፈልጉ ፍጥረታት አሉ እንደገና ደግሞ የሰው ልጅም መተኛት ይገባዋል ጨለማ ለእንቅልፍ በጣም ቆንጆ ነገር ነው እኛ እንደምናስበው አይደለም ብለው እየተሟገቱ ያሉ ያም ሆነ ይህ እግዚአብሔር ግን እንዴት ተመጣጣኝ አድርጎ ተመልከቱ ሰው በሌሊት እንዲተኛ በቀን ደግሞ እንዲሰራ ለእንቅልፍ የሚመች ለሆርሞናችን የሚመች ነገር አድርጎ የሰራ አምላክ እንደሆነ እናያለንና ዓለሞች ጠቅላላ በእግዚአብሔር ዕውቀት የተፈጠሩ ናቸው ዝም ብሎ የተዘርጋ አቦ ሰጡኝ የመጣ እነሱ እንደሚሉት ከሆነ ፍንዳታ ተነስቶ ፍትርክርክርክ ብሎ የመጣ ሳይሆን መጽሐፍ ቅዱሳችን ሲናገር በመዝሙረኛው ሲናገር እሱ አዟልና ጸኑ እርሱ ተናግሯልና ሆኑ ይላል የሱ ጣቶች ናቸው እነዚህን ፍጥረታት ሁሉ ጨረቃውን ስታዩ ኮከቡን ስታዩ ተራራ ስታዩ ወንዞች ስታዩ የተመጣጠነው ኦክሲጅን ስታዩ ይሄንን የሰራ ማን ይመስላችኋል ወዳጆቼ አናጺው ኢየሱስ ነው ፍጥረትን ሁሉ አሳምሮ ይሰራ ይሄ አባት የእናንተ አባት ነው የኔ አባት ነው ሃሌሉያ ኢየሱስ አናጺ ነው የሚለው የኛ ቋንቋ ሊገልጠው ስለማይችል ነው የግሪኩ ቴክቶን የሚለው ማለት ነው ዲዛይነር የሆነው ማለት ነው ግንበኛ የሆነው ማለት ነው ሁሉን የሚያሳምረው ማለት ነው እንጂ በአቦ ሰጡኝ የመጣ አይደለም ኢዮብ 38 አንድን እንድናነብ ፈልጋለሁ ሁልጊዜ የሚባርከኝ ቃል ነው ኢዮብ 38ን ስንመለከት ወዳጆቼ በእውነት ነው ማለት ነው በላይፋችሁ ቻሌንጅ ሲመጣ እግዚአብሔር መልስ የሚሰጣችሁ ቀንበሩን ሰብር ያለው ችግሩን አስወግጃለሁ ጠራርጌላችኋለሁ በሚል አይደለም እንደ ኢዮብ አይነት ቻሌንጅ ውስጥ ያለፈ ሰው የለም በጣም በብዙ መከራ ውስጥ ሲያልፍ መጥቶ ቀንበሩን ሰብር ያለው ከዚህ በኋላ አበሳና አርቄላለሁ ብዬ ብሎ ይጠብቃል ብላችሁ ጠብቁ ኢዮብ መከራከር ጀመረ ለምንድን ነው ይሄም የሆነው አንተን ህግን ያከበረ ሚራመድ ጻድቅ ሰው ለምንድን ነው የሚደርስብ ብሎ እግዚአብሔርን ሲጠይቀው እግዚአብሔር አንድ ነገር ነው የመለሰለት አውቃለሁ አንተ ረጅም አመት ኖርሃል አለው ረጅም አመት ኖርሃል እንግዲህ በሾርኒ የመለሰለት ያስተማረው ይመስላልና እንዲህ ብሎ ጠየቀው ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ እግዚአብሔር በትልልቅ ቻሌንጅ ውስጥ መታልፎ ሰዎች ካላችሁ ዛሬ ወደ ዲዛይነርነቱ ወደ መሐንዲስነቱ ነው የሚመለሳችሁ የት ነበርካችሁ መሰረት ሲጣል ታስተውል እንደሆነ ተናገር ይለዋል ብታውቅ መስፈሪያዋን የወሰነ ምድር የምድርን መስፈሪያ ማለት ነው ይወሰነ መሐንዲሶች በመስፈሪያ ነው የሚሰሩት ታቃላችሁ ኢንጂነሮች በመስፈሪያ ነው የሚሰሩት ሁሉ ነገር ተለክቶ ነው በላያዋ ላይስ መለኪያ ገመድ ይዘረጋማል ያለ ገመድ ያለ ሜትር የሚሰራ ነገር የለም ከማህፀን እንደሚወጣ በወጥ ይቅርታ አጥቢያ ኮከቦች በአንድነት ሲዘመው የእግዚአብሔር ልጆች ሁሉ እልል ሲሉ መሰረቶቿ በምን ላይ ተተክለው ነበረ ማዕዘኗስ ድንጋይ ያቆመ ማን ነው ብሎ ጠይቀው መጀመሪያ ስለ ችግሩ አይደለም እንዲያስብ ያደረገው ይሄንን ግዙፍ ምድር ለኛ ትልቅ ምድር የሆነውን ማን የመሰረተው ማን የሰራው መሰረቱ ሲጣል ማዘን ድንጋይ ሲቆም አንተ የተነበርክ ይሄ ነው ላንተ መልስ የሚሆነው ይሄንን ባላወቅ ጊዜ በኔ ላይፍ ውስጥም ሐላፊ አለ ዲዛይነር አለ ሰሪ አለ የሚል እምነት ወደ ውስጡ እንዲገባ ፈልጎ ይመስለኛል ምድር እንዲላል ለወገክታ ስፍራውን ታስተውቀዋል ለሚነጋው ነገር ጭቃ ማህተም በታች እንደሚለወጥ እንዲሁ በርሷ ትለወጣለች ነገር ሁሉ እንደ ልብስ ተቀልሟል ነገር ሁሉ እንደ ልብስ ተቀልሟል ከበደለኞች ብርሃናቸው ተከልክሏል ክፉ ከፍ ያለውን ክንድ ተሰብሯል ተመልከቱ ቁጥር 19 ወደ ዳርቻ ትነዳው ዘንድ ወደ ቤትም የሚያደርሰው ጎዳና ታውቅ ዘንድ የብርሃን መኖሪያ ወዴት ይገኛል እያለ ይጠይቃል የብርሃን መኖሪያ ጨለማውስ ቦታ ወዴት አለ በዚህን ጊዜ ተወልደህ ነበርና እድሜ ቁጥር ብዙ ነውና በእውነት አንተ ምክንያቱም ኢዮብ ስለራሱ ህይወት ነው
ምን ነው እግዚአብሔርን ባገኙት ፍርድ ቤት ቆመን አብረን በተካሰስን እኔ ላይ የሚደርሰው ነገር ልክ አይደለም ብሎ በሚናገርበት ጊዜ ናስቲ ሰሪው ጋር ተካሰስ ተሟገት አለውና የመሬትን መሰረተ ማን ነው ኮኮቦችን ቁጥር 30 እንደዳችሁ ነው በሆኑ ሰባትን ኳክብት ዘለላ ታስር ዘንድ ትችላለ ወይስ ኦሪዮን የሚባለው ኮኮብ ተፈታ ዘንድ ማአት ፍጥረት ኢምቢሊየንስ የሆኑ ኮኮቦች ሰዎች እንኳን መቁጠር የማይችላቸው ይልና እኔ ግን በስም ጠራለሁ እኔ ግን አሰማራለሁ እኔ አውጣለሁ አስገባለሁ ስለዚህ እነዚህን ሁሉ ውቀት ያለው አምላክ አንተ መታቀው ነገር ካለ መልስ ይሏል እንዶ ወደ ኢዮብ 26 ሄዳችሁ ስታነቡ ከላይ ጀምሮ ስለመብረቆቹ ያወራል ስለ አንዳንድ ፍጥረታቱ ያወራና ይሄ የሰማነው ነገር ስለሱ በጣም ጥቂት ነው በጣም ትንሽ ነው ከዚህ በላይ ነው እግዚአብሔር ሃሌሉያ ስሙ ይባረክ ወዳጆቼ ከዚህ በላይ ነው እግዚአብሔር እመኑኝ ወዳጆቼ ዛሬ በላይፋችሁ ውስጥ ብዙ ነገሮች ሊኖሩ ሊያልፉ ይችላሉ በዘመናችን በመድራችን ሊያልፉ ይችላሉ ግን እሱ ዲዛይነር እንደሆነ እሱ አቃጅ እንደሆነ ብሉፕሪንቱ እሱ እጅ እንዳለ ስናይ የዛ ጊዜ አንተ ትልቅ ነህ አንተ አትሳሳትም አንተ ትክክለኛ መሐንዲስ ነህ ብለን እንድናመሰግነው ያደርገናል እኔ ሁሉ ጊዜ ስለ ፍጥረት ማንበብ ስለ ፀሐይ ስለ ኮኮብ እንደዚህ የሚያወሩ ነገሮች በጣም ያስደስቱኛል በየዛ ነገር ተማሪም ባሉን አንዳንድ ነገሮችን ሳነብ ምደሰትባቸው ነገሮች አሉ አሁን ስለ ፀሐይ ሳነብ ደስ ያለኝ ነገር አለ ታቃላችሁ ፀሐይ ከመሬት 93 ሚሊዮን ማይል ነው የምትርቀው 93 ሚሊዮን ማይል ይሁን ሩቆና በ8 ደቂቃ ወደኛ የምትመጣው ብርሃኗ እንዴት እንደምታቃጥለን እንዴት አድርጋ ሙቀቷን መቋቋም እንደማንችል አስቡ ርቀቷንና ሙቀቷን አስቡ 27 ሚሊዮን ዲግሪ ፋራናይት ነው የምትሞቅ ፀሐይ የምትባለው ነገር ፀሐይ ግን በሰከንድ ውስጥ የምታወጣው የፀሐይ ብርሃን ይሄ ዓለም በሙሉ እስከዛሬ ለፍቶ የተጠቀመበት ብርሃን አይደርስበትም እሷ በአንድ ሰከንድ የምታመነጨው የዚህ ዓለም አሁን ምንድነው ብርሃናማ ከተማ የምትባለው ቬጋስ ተጨምሮ በአለም ላይ ያሉ መብራቶች ጀነሬተሩ ኒውክሊየሩ ሁሉ ተጨምሮ ፀሐይ በሰከንድ ውስጥ ምታበራው እቺ እዚህ ዓለም ላይ ያለ ብርሃን ሁሉ የሷን ዋጋ መመዘን አይችልም ወዳጆቼ አምላካችን ምን ያክል ትልቅ እንደሆነ እንድታስቡ ፀሐይ ከመሬት 100 ጥፍ የምትበልጥ እንደሆነ ታውቃላችሁ 100 ጥፍ ትበልጣለች በጣም ትልቅ ነች ለመሬት ደግሞ ቅርብ የተባለች ኮኮብ ነች ከሷ ደግሞ ቀጥላ ቅርብ የምትባለው አልፋ ሴንቹሪ የምትባል ኮኮብ አለች ነገር ግን ፀሐይን ዝም ብላችሁ ስትመለከቱ ምን አይነት እሳታማ እንደሆነች ምን አይነት ብርሃን እንደሆነች ያንን ብርሃን ማን ሊፈጥር ይችላል ማን አስተካክሎ በመሬትና ለሰው ልጅ ጠቃሚ አድርጎ መሬትን እንዳታነድ አድርጎ እንዳታቃጥል አድርጎ አመጣጥኖ ያስቀመጠ የኛ አምላክ ነው እግዚአብሔር በጣም ትልቅና ግሩም አምላክ ነው ወዳጆቼ ስለ ፀሐይ ስንገረም 100 ሺህ ጊዜ ደግሞ 100 ሺህ ጊዜ መሬትን መብለጧ 100 ሺህ ጊዜ ብትከፋፈል ወዳጆቼ ማአት መሬት የሚወጣት አይነት ትልቅነቷ ግዝፈቷ ተደንቀን ሳንጨርስ ከፀሐይ ደግሞ 20 እጥፍ የሚበልጡ ኮኮቦች አሉ። እዚሁ በእኛ ሚልክዌ የሚባለው የኛ ጋላክሲ ውስጥ 20 እጥፍ የሚበልጡ 20 እጥፍ የሚበልጡ ብቻ ሳይሆን ከፀሐይ ደግሞ 100 እጥፍ የሚያበሩ ኮኮቦች አሉ። አንዱ ኦክቶረስ የሚባል ኮኮብ ነው። ኦክቶረስ 100 እጥፍ ከፀሐይ ያበራል። 100 እጥፍ ከፀሐይ ያበራል። ኦክቶረስን ተደንቃችሁ ሳጨርሱ ከኦክቶረስ ደግሞ 600 ጊዜ የሚበልጣል 600 ጊዜ የሚበልጣል ከፀሐይ ደግሞ 6000 ጊዜ የሚያበራ ማለት ነው እንዴ አይነት ብርሃናት አሉ ግን ደስ የሚልን ቃል አለ ራእይ ላይ ፊትህ ይለዋል ከፀሐይ ይልቅ ያበራል ዮሐንስ በዛ ጊዜ ስለ ኖክቶረስ አያቅም ስለ ፓይኖማጁረስ አያቅም ስለ ሌሎቹ ኳክብት አያቅም ግን ገብቶታል የኢየሱስ ፊት ከፀሐይ ይበልጣል ለዚህ ነው በጉ ብርሃን ነው ይላል ካስተዋወሳችሁ ራእይ ላይ በጉ ብርሃን ነው በጉብርሃማ ስለሆነ ፀሐይ አታስፈልግም ከፀሐይ የላቀ ከፀሐይ የበለጠ ብርሃን ያለው አባት አለን ምን አይነት ዲዛይነር እንደሆነ ብርሃናትን እንዴት በሰልፍ እንዳስቀመጠ መገጫጨት ሳይኖር ፍጥረት በሰነ ስርዓት እንዲኖር እንዳደረገ ይሄንን ስናስብ አንተ አናጺነ አንተ ዲዛይነር ነህ አንተ ሁሉን በመልክ የፈረጅክ ነህ አቦ ሰጥቶኝ
መጥቶ ተወልዶ አይደለም ወዳጆቼ መጽሐፍ ቅዱሳችን ውስጥ ስታነቡ እግዚአብሔር ለአባቶቻችን መልስ ሲሰጣቸው መጀመሪያ ኢየሱስን ትልቅነት በፍጥረቱ ነው የሚያሳያቸው አንተ ፈጥራህ አንተ እና አድርጋን አንተ ስለ ተዳረ ልታወራት ይችላል እሱ ግን መሬትን እንዴት እንደፈጠረ ያሳያል አንተ ስለ ተበላሽው ጤንነት ታሳያል እሱ ግን ጨረቃን እንዴት እንደሰራ ያሳያል ስለዚህ ወዳጆቼ ዛሬ የእጁን ለዚህ ነው ዳዊት እንዲላል በመዝሙር 8 ላይ ላንበብላችሁ አቤቱ ጌታችን ስም በመድር ሁሉ እጅግ ተመሰገነ ኦ ሃሌሉያ እጅግ ተመስገነ ምስጋና ሰማዮች ላይ ከፍ ከፍ ብሏል ከጻናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ ስለ ጥላትህ ጥላት ቂመኛን ለማጥፋት እንደዚህ ላይ ቁጥር 3 በደምሱም የጣቶችን ስራ ሰማዮችን ባየው ጊዜ ጨረቃና ከዋክብትን አንተ ሰራቸው ሳይል ታስቦ ዘንድ ሰው እንደነው አሜዚንግ ነው እነዚህ ፍጥረታት ሳይ ምን አይነት ዲዛይነር ነው የሰራቸው ሰዎች እንኳን ይሄንን እስክሪብቶ እንኳን እንደዚህ ብጥን እኔ በፈለኳቸው ዳይሬክሽን አይወድቁም እኔ ግን ከፈለኩ ቀይ በዚህ ሰማያዊ በዚህ አድርጌ ማስቀመጥ ይችላል እንዴ ፍጥረት ዝም ብሎ እንደዚህ ወደቀ አይደለም የሆነ ዕውቀት ያለው የሆነ ከጥበበኞች በላይ የሆነ ዲዛይነር ሁሉን በፈርጁ ጨለማን በሰዓቱ መጻውን በሰዓቱ በልግን በሰዓቱ ክረምትን በሰዓቱ መስከረምን በሰዓቱ ጥቅምትን በሰዓቱ ያደረገ አባት አለ። ይሄ ነው ዲዛይነር ኢየሱስ አናጺ ነው ከዘመናት በፊት በሰራ ላይ የነበረ ዲዛይነር ነው። ወዳጆቼ ኢሳይያስ 40:26ን ስታነቡ ለያዕቆብ ሲነግረው እንደዚህ ይላል ላንብብላችሁ እሱን ክፍል በጣም ደስ የሚል ክፍል ነው። ሃሌሉያ አንተ የሰራው ምን ነው ይሄ ነው አይኖቻችሁ ወደ ላይ አንስታችሁ ተመልከቱ እነዚህን የፈጠረ ማን ነው የሰራቸው በቁጥር የሚያወጣ እርሱ ሁሉንም በየስማቸው ይጠራቸዋል በኃይሉ ብዛት በችሎቱ ብርታት አንድስ እንኳ አይታጣው በጣም ያዕቆብን እግዚአብሔር ቻሌንጅ ያደረገበት መንገድ የተሰውሯል እኮ አንተ አታየኝም እኮ ፍርዴ ጠፍቷል እኮ ሲል እንዴ እኔ ኮኮቦችን በስም መጠራን 100 ቢሊየን በላይ የሆኑ ኮኮቦችን ሳይንቲስቶች በስም መጥራት የሚያቅታቸውን እኔ በስም መጠራኔ እንኳን ያንተ ስም እነዚህን ኳክብቶች በአለም ላይ ያለ ህዝብ 7 ቢሊየን ነው ኳክብቶች ግን በእኛ ጋላክሲ ብቻ ከ100 ቢሊየን በላይ ናቸው 7 ቢሊየን ሰው አይደለም 100 ቢሊየን ኳክብት በእኛ አቅም በእኛ አምሮ ማለት ነው እነሱ እንኳን በስም ይጠራል ያለሽበት ጓዳ ያለሽበት ሰፈር ያለሽበት ቀበሌ ስለዚህ ነው መንገዴ ከእግዚአብሔር ተሰውራለች አትበል የመጀመሪያው ወዳጆቼ እሱ ዲዛይነርና ፈጣሪ መሆኑን አይረሳኝም ያውቀኛል እንኳን እኔን ኮኮቡን ያውቃል እንኳን እኔ ፍጥረታትን ያውቃል ወይሚል እምነት ውስጣችን ይዘራል የመጀመሪያው መልእክቴ እግዚአብሔር ይሄ ሳይንሱን ለማውራት አይደለም እነዚህን ፍጥረታት በስም መጥራት ከቻለ ማሰማራት ከቻለ እኛንም ያውቀናል የምድር ዳርቻ ፈጣሪ እኔ ነኝ ስለዚህ አንተ ከምድር ዳርቻ የሰፋ ጎጆ የለህም ከምድር ዳርቻ የሰፋ ኑሮ የለንም ከምድር ዳርቻ የሰፋ ችግር የለንም ፍርድህም ስምህም ቤትህም አገርህም ነገርህም ከእግዚአብሔር አልተሰወረም ክብር ለኢየሱስ ይሁን እሱ የሚገርም ዲዛይነር ነው የሚገርም አርክቴክት ነው የሚገርም መሐንዲስ የሚገርም አናጺ ነው ኢየሱስ አናጺ ነው ኢየሱስ ዓለም ሳይፈጠር ስለዚህ የጣቶቹን ስራ ስናይ ነው መገረም የሚይዘን የሚገርማቹ ከዛ በፊት እንደዚህ ይላል ከፍ ብሎ ስታነቡት እንግዲህ እግዚአብሔር ሁሉ ጊዜ እስራኤልን ወይም ያዕቆብን ሲያስተምረው ያዛባ ማልክትን ያሳየዋል እነዚህ ያዛባ ማልክት እንደዚህ ብሎ ነው የሚጀምረው ውኖችን በፍኙ የሰፈረ ሰማይን በስንዝር የለካ ምድርን ካፈር መስፈሪያ ሰብስቦ የያዘ ተራሮችን በሚዛን ኮርብቶችን በሚዛን የመዘነ ማን ነው እግዚአብሔር መንፈስ ያዘዘ ወይስ አማካሪ ሆነ ያስተማረ አለ ወይስ ከማን ጋር ታወዳድሩኛላችሁ የፍርድን መንገድ ማስተማረው ዕውቀትንስ ማን አስተማረው የማስተዋልንስ መንገድ ማን አሳየው ይሄ እግዚአብሔር ማንንም ሳይመክረው ማንንም ሳይማክረው መሰረትን አስቀምጦ ፍጥረትን ፀሐይን በቦታ ጨረቃን በቦታ አድርጎ እስከዛሬ ድረስ ስነ ስርዓት ይዘው ህዝቡን ልጆቹን ፍጥረታትን ያገለገሉ ይኖራሉ መጨረሻ አንድ ነገር ልንገራችሁ ያዛባ ማልክት መጽሐፍ ቅዱስ ሲናገር
አጋንንቶች ናቸው ይላል። እንደውም ኤርሚያስ ይነግራል ተጠርበው አናጺ ይጣራሉ አለ። ባለሙያ አናጺ ይጣራሉ ይጣራርቡታል ወርቅ ያድርጉታል ናስ ያድርጉታል ምናምን ይልና ደስ ሚልን ቃል አለ። የእስራኤል ድል ፋንታ ግን እንደዚህ አይደለም ይላል። እነሱ ክፉም ደግም ማድረግ አይችሉም፣ መስራት አይችሉም፣ መቁረጥ አይችሉም፣ መርገም አይችሉም። እንጨቶች ናቸው። እንደውም እንጨቱን ይቆርጡትና እንጀራ ይጋግሩበታል፣ የተረፈውን ጣዖት ይሰሩበታል። ደግሞ እዛው እንጀራ ተጋግሩ ለተረፈው እንጨት ተንበርክከው አንተ አምላክ ነህ ብለው ይለምኑታል። ወዳጆቼ በእኛ መጀመሪያ ይሄን ዲዛይነር ስታቆ የኔ ድልፋንታ እንደናንተ አይደለም ትላላችሁ። የኔ ድልፋንታ ይናገራል፣ ዲዛይን ያወጣል። በላይፊ ውስጥም የራሱ ዲዛይን አለ። ለዚህ ነው ለእናንተ ማስባትን ሐሳብ አውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ ክፉ ነገር አይደለም። እንደ እዩ በተለያየ ቻሌንጅ ውስጥ መታልፎ ሰዎች ብትኖሩ ሃሌሉያ ደስ ይበላችሁ። ወዳጆቼ ዛሬ በርግጥ እንጸልያለን እሱ በእናንተ ህይወት ውስጥ ያለው ዲዛይን ይፋ ይሆናል። ደግሞ የፍቅር ዲዛይን ነው፣ የበረከት ዲዛይን ነው። ለኔም ለእናንተም ያለው ደስ የሚያሰኝ ዲዛይን ነው ያለው። እግዚአብሔር ላንዳችንም ክፉ ነገር የለውም። በመናልፈበት ውስጥ ነገር ውስጥ እንሰራ ይሆናል፣ እንቀረጽ ይሆናል፣ እንለወጥ ይሆናል፣ ግን ምን ጠፋበት አይደለም። ዛሬም በህይወታችሁ ውስጥ በተለያየ ቻሌንጅ ውስጥ ስትታደርጉ መጽሐፍ ቅዱስ እንደሚነግረን እግዚአብሔርን ለሚወዱ እንዳሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ለበጎ የሚሆነው ወዳጆቼ ነገሩ ተለውጦ ብቻ አይደለም፣ እኛንም ለውጦ ነው። ወደ ዲዛይን ወደ ሐሳቡ ወደ እቅዱ ገፍቶ ነው። አንዳንድ ችግሮች ያልተጠባበቅነውን አይነት ልምምድ ወይም ለውጥ በላይፋችን ያመጣሉ፣ ያጠነክሩናል። አንዳንድ መንገዶች ያጠነክሩናል፣ መፈራት ይሰጡናል። ዝም ብሎ በመንገድ ላይ ሮጦ የመጣ ሰውና በተለያየ ቻሌንጅ ውስጥ ያለፈ ሰው አንድ አይደለም። ስለዚህ ነው የመጣችሁባቸውን መንገዶች ሰምተን አለች ራብ ስትና ጥላችን ተገፋል አለች። መንገዱ ነው እንዲፈሩ ያደርጋቸው። በሰዓት ውስጥ አልፈ በችግር ውስጥ አልፈ በነገር ውስጥ አልፈ ስትመጣ ማሸነፍ አንተን ወደሚፈልገው ቅርጽ ወስዶ እግዚአብሔር በወደደው ዲዛይን ይሰራቸዋል። እሱ ዲዛይነራችን ነው። ስለዚህ ለላይፋችን፣ ለምድራችን፣ ለሀገራችን እሱ የራሱ እንትን አለው። ሰማይን እንዴት እንደሰራ ኮከብን እንዴት ተሰራ ሰማይን ወዳጆች ዝም ብሎ ሸራ ወጥሮ አይደለም የሰራው፣ በቃሉ ይሁን ብሎ ነው የሰራው። አዋፍትን፣ ዜብራ አህዮቹን፣ ቀጭኔዎቹን ምኑን ስትመለከቱ እንዴት አይነት ግሩም ድንቅ አምላክ እንዳለን ታስባላችሁ። ስለዚህ ኤርሚያስ 10 ሲናገር የእናንተ ድል ፋንታ እንደዚህ አይደለም፣ መስራት እንደማይችሉ አይደለም ማለት ነው እኮ። ላንብብላችሁ ኤርሚያስ 10 ኤርሚያስ 10 ላይ እንደዚህ እናንተ ሰማይና ምድርን ያልፈጠሩ እነዚህ አማልክት ከምድር ላይ ከሰማይ በታች ይጠፋሉ ትሏቸዋላችሁ። ምድርን በኃይሉ የፈጠረ ዓለምን በጥበቡ የመሰረተ ሰማያትን በማስተዋሉ የዘረጋ ድምፅን ባሰማ ጊዜ ውኖች በሰማይ ሰማይ ይሰበሰባሉ፣ ከምድርም ዳር ደመናት ከፍ ያደርጋል፣ ዝናብንም በመብረቅ ያደርጋል፣ ነፋስንም ከቤተ መዛግብቱ ያወጣል። ሰው ሁሉ እውቀትን አጥቶ ሰንፏል፣ አንጥረኛ ሁሉ ከቀረጸው ምስል የተነሳ አፍሯል። ቀልጦ የተሰራ ምስሉ ውሸት ነውና እስትንፋስ የላቸውምና እነርሱ ምናምንቴ የቀልድ ስራ ናቸው፣ በተጎበኙ ጊዜ ይጠፋሉ። የያዕቆብ እድል ፋንታው ግን ሃሌሉያ እንደዚህ አይደለም። እርሱ የሁሉ ፈጣሪ ነው፣ እስራኤልም የርስቱ ነገድ ነውና። አንደኛውን ትርጉም ላንብበላችሁ፣ በጣም ደስ የሚለኝ ቃል ነው ይሄ። ስለ አሕዛብ አማልክት የተናገረ ነው ይሄ። አዲሱ ትርጉም እንደዚህ ይላል፣ የአሕዛብን መንገድ አትከተሉ፣ እነርሱ በሰማይ ምልክቶች ይታወቃሉ፣ እናንተ ግን በዚህ አትረበሹ። የአሕዛብ ልማድ ከንቱ ነው፣ ዛፍ ከጫካ ይቆርጣሉ፣ አናጺም በመሳሪያው ቅርጽ ያበጅለታል፣ በብርና በወርቅ ይለብጡታል፣ እንዳይወድቅም በመዶሻ መጥተው በምስማር ያጣብቁታል። ጣዖቶቻቸው በዱባ እርሻ መካከል እንደቆመ ማስፈራሪያ ናቸው። መናገር ችሎታ የላቸውም፣ መራመድ ስለማይችሉ ተሸካሚ ያስፈልጋቸዋል። እነሱ ተሸካሚ ያስፈልጋቸዋል።
ጉዳት ማድረስም ሆነ መልካም ነገር ማድረግ ስለማይችሉ አትፍሯቸው። እግዚአብሔር ወይ እንዳንተ ያለ ሃሌሉያ ማንንም የለም። አንተ ታላቅ ነህ። የስምህ ስልጣን ታላቅ ነው። የአሕዛቦች ሁሉ ንጉሥ ሆይ አንተን የማይፈራ ማን ነው? ክብር ይገባሃል። ከምድር ጠቢባን ሁሉ ከመንግስታቸው ሁሉ መካከል እንዳንተ ያለ የለም። በከንቱ የእንጨት ጣዖት ትምህርት የሚቀስሙ ሁሉ ጅሎች ሞኞች ናቸው። የተፈጠረን ብር ከተርሴስ ወርቅንም ከአፌዝ ያመጣል። ባለሙያን ጥረኛ ይሰራቸዋል። ብላተኞች በእጃቸው ሁሉ ሰማያዊ ሐምራዊ ልብስ ያጎናጽፋል። እግዚአብሔር ግን እውነተኛ አምላክ ነው። እርሱ ሕያው አምላክ ዘላለማዊ ንጉሥ ነው። በሚቆጣበት ጊዜ ምድር ትንቀጠቀጣለች። መንግስታት ቁጣውን ሊቋቋሙ አይችሉም። እናንተ እነዚህ ሰማያትን ምድርን ያልፈጠረ አማልክት ከምድር ላይ ከሰማያት በታች ይጠፋሉ ትሏቸዋላችሁ። እግዚአብሔር ግን ምድርን በኃይሉ ፈጠረ፣ ሰማያትን በማስተዋል ዘረጋ። ድምፁን ሲያንጎዳጉድ ሰማያት ያሉ ውኖች ይናወጣሉ። ጉምን ከምድር ዳር ወደ ላይ እንዲወጣ ያደርገዋል። መብረቅና ዝናብ ጋር ይልካል። ነፋስንም ከግምጃ ቤቱ ያወጣል። እያንዳንዳቸው ጅሎችና እውቀት የሌላቸው ናቸው። ወርቅ አንጥረኛ ሁሉ በስራ ጣዖት አፍሯል። የቀረጻቸው ምስሎች አስተራቸው እስትንፋስ የላቸውም። እነርሱ ከንቱ የፌዝ እቃ ናቸው። ፍርድ ሲመጣባቸው ይጠፋሉ ይልና በጣም ደስ የሚል ቃል። የያዕቆብ እድል ፋንታ የሆነው ግን እንደዚህ አይደለም። እርሱ ሁሉን ነገር ፈጣሪ ነው። ክብር ለኢየሱስ ይሁን። ወዳጆቼ ይህንን ያነበብኩበት ምክንያት እናንተ በድጋሚ የቤታችሁ አንብቡ። እሱ ሁሉን ነገር ይፈጥራል። እድል ፋንታዬ እንደዚህ አይደለም እንድትሉ ነው ዛሬ። የኔ እድል ፋንታ መፍጠር ይችላል። የኔ እድል ፋንታ መባረክ ይችላል። የኔ እድል ፋንታ መሙላት ይችላል። የኔ እድል ፋንታ ነገሮችን መቀያየር ይችላል። እኛ እንዴት እንደሚያደርግ አናውቅም። ስለዚህ እኮ ነው ባህሩ የሱ ስለሆነ ይከፍለዋል። ባህሩ የሱ ስለሆነ እንዳያሰምጥ ያደርገዋል። እሳቱ የሱ ስለሆነ እንዳያቃጥል ያደርገዋል። ስለዚህ ወዳጆቼ ይሄ አናጺያችን በሁሉ ነገር ላይ ስልጣን ያለው ዲዛይኑን ያወጣ ዛሬ በማንኛውም መንገድ ቻሌንጅ ውስጥ ብትኖሩ እንደ ኢዮብ እግዚአብሔር የሚመለሳችሁ ወደዛ ነው። የት ነበራችሁ? መሰረት ሲጣልና ከስሯ ባዶ ነው ይላል መሬት። ሰሜንን ባዶ አደረክ ይላል። እንደዚህ አይነት ዲዛይነር አምላክ ነው እናመልከው። ዛሬ ደስ እንዲላችሁ አበረታታችኋለሁ። አናጺው ኢየሱስ ይህን ይመስላል። ስለዚህ ነው በሚቀጥለው ሳምንት እንመለከታለን በሰው ላይ ያደረገውን ዲዛይን እና እንደዚህ ብሎ አለ መዝሙረኛው 8 ላይ ቅድም ያነበብኩ ክፍል ላይ ምንድነው ያለው? የጣቶችን ስራ ሳይተገርም ኳክብት ፀሐይና እየተገረመ ሰውን ግን እንዴ ከነዚህ ፍጥረታት ሁሉ መካከል አሰብከው? በጣም ተገርም ያለው ይላል። ወዳጆቼ ፀሐይ ያለ ሌሎች ፕላኔቶች ይያሉ የሚያማምሩ ፍጥረታት ይያሉ። እግዚአብሔር ግን ልቡ ፍቅሩ ልጁን ልኮ እንዲሞት ያደረገው ለፀሐይ አይደለም፣ ለኮከብ አይደለም፣ ለፕላኔቶች አይደለም፣ ለኔ ነው። ምን አይነት ፍቅር ነው ለኛ ያለው? ስለዚህ የተወደዳችሁበት መወደድ ብርቱ ነው፣ ከፍጥረታት ሁሉ ይልቃል። ኢየሱስ ለመላእክት አይደለም፣ ኢየሱስ ለፕላኔቶች አይደለም፣ ሊያውም ለማይበድሉት ስነ ስርዓት ይዞ ለሚኖሩት ፍጥረታት አይደለም። ሁል ጊዜ ለሚያስቸግረው ግን በልጁ በኩል ፍቅሩን ገልጧል። ወዳጆቼ ይሄ ኢየሱስ አናጺው ከዓለም ፍጥረትም ጀምሮ በዚህ ስራ ላይ ነበረ። በመወለድ ደግሞ ምድር ላይም ያንን መጥረብና ማነጽን ስራው አድርጎ አሁንም ከሄደ በኋላ ደግሞ በመንፈስ ቅዱስ አማካኝነት እኛም ወደ ፍጹም ሙላቱ ድረስ እስክንሞላ ድረስ የሚያነጸን የሚገነባን የሚሰራን አምላክ አለ። ይጠርበናል ዛሬ እና እንደዚህ እንድትሉ ሶስት ነገሮች ዛሬ ልባችሁ ውስጥ እንዲቀር። አንደኛው ይሄንን ዲዛይነርነቱን ስታስብ አንደኛው አትረሳኝም፣ እነዚህን ሁሉ ብዛት ያላቸው ፍጥረታትን በስም የምጠራ የምታስተዳድር፣ እንደውም ለኢዮብ ይለዋል የቁራን ልጆች ታውቃለህ ይለዋል። ረሃብ ይዟቸው ሲጮሁ ጩኸታቸውን ሰምቶ የሚመግብ እኮ እሱ ነው ይለዋል። ስለዚህ ወዳጆቼ እንደማይረሳን እንደሚያቀን ፍርዴ ተሰውራለች እግዚአብሔር አያየኝም የምትሉ ሰዎች ካላችሁ ባላችሁበት ላይፍ ዛሬ ነግራችኋለሁ። ኢየሱስ ያያችኋል፣ ይረዳችኋል። ይህንን እንድትይዙ የመጀመሪያው ኮከብን በስሙ የጠራ እኔም በስሜ ያውቀኛል። ለዚህ ነው ያዕቆብን እንደውም በቁልምጫ ስም ነው የምጠራ። ስምም አይደለም እኮ አንዳንድ የቁልምጫ ስም ሁሉም ላያውቀው ይችላል። የቁልምጫ ስም ጤነኛ ቦታ ላይታወቅ ይችላል። ምን ማለት ነው? ፕሮቶኮል ያለበት ቦታ ባንክ ቤት ስትሄዱ በቁልምጫ ስም እኔ ሄንዬ የሚሉኝ ሰዎች አሉ። ሄንዬ ላይሉኝ ይችላሉ። እሱ ግን በቁልምጫ ስም በቤት ስም ነው ሊያውም የሚጠራችሁ። ቁልምጫ መውደዱንም የሚያሳይ ነው። ያዕቆብ በቁልምጫ ስም እጠራሃለሁ ይላል። ሃሌሉያ። ስለዚህ ፍርዳችሁ፣ ፋይላችሁ የተሰወረባችሁ የሚመስላችሁ እንኳን የእናንተ የምድር ፍጥረታት ነገር
ከሱ አለመሰወሩን እንድታስብ። ሁለተኛ አንተ በኔ ህይወት አትተሳሳትም። ሁልጊዜ ተሳሳብከላለሁ ፀሐይንና መሬትን እንዴት አመጣጥኑ እንደሰራ አስቡ። እንደዚች ትንሽ የሆነ ዲግሪ እንዲ ያለችው ፀሐይ እንደ መሬት እንዲች ብትል እንዴት እንደምንነግ አስቡ። ይሄን ሁሉ አመጣጥኑ ዲግሪውን አስተካክሉ። መሬት በ24 ሰዓት አንዴ በራሷ ዘቢያ እንድትዞር አድርጉ። በአመት አንዴ ደግሞ ፀሐይ ዙሪያ እንድትዞር አድርጉ። ሌሎቹ ፍጥረታት በመህዋራቸው ሳይሳሳቱ እንዲዞር አድርጉ። የሰራ በዚህ ስራው ያልተሳሳተ የኔ ህይወት ዙረት ውስጥ አይሳሳትም። የኔ ትዳር ውስጥ አይሳሳትም። የኔ ልጆች ውስጥ አይሳሳትም። እኔ ሳሳታለሁ፣ አንተ ግን አትሳሳትም እንድትሉት። ስለዚህ ነው ነህምያ በእኛ ላይ በደረሰብን ነገር ሁሉ አንተ ጻድቅ ነህ። ሶስተኛ የመጨረሻው ወዳጆቼ እድል ፋንታ እንዳላችሁ እንድታስቡ ነው። የእናንተ እድል ፋንታ ይሄ በእንጨት የተሰራ በድንጋይ የተሰራ የማይራመድ የማይንቀሳቀስ አይዲያ የሌለው መስራት የማይችል ሳይሆን የፍቅርና የሰላም ሐሳብ ያለው አምላክ እንዳላችሁ እንድታስቡ ደስ ይበላችሁ። እድል ፋንታ እኮ እንደነዚህ ጣዖታት አይደለም። እድል ፋንታ እኮ በእጅ የተሰራ የአሕዛብ አማልክት ዲዛይን የተደረጉ ናቸው። ክፉም ደግም ማድረግ አይችሉም። የእናንተ አምላክ ግን ዲዛይን የሚያደርግ ቅርጽ የሚያወጣ የሚያበጅ ነው። መሬት እኮ ቅርጽ አልባ ነበረች ይላል መጽሐፍ ቅዱስ። ቅርጽ አልባ የመጀመሪያ ጊዜ እሱ ግን ሰፈፈባት፣ ቃል አወጣባት፣ ቅርጽ ያዘች። ወዳጆች እንደ መሬት ቅርጽ የሌለውን ነገር ሁሉ ዛሬ ቅርጽ ሰጪ አባት አላችሁ። እሱ አናጺያችን ነው፣ ኢየሱስ ጠራቢው፣ እንወደዋለን። የእሱ ልጅ በመሆናችን ደግሞ ደስ ይለናል። ዛሬ ቅርጽ የሌለው ነገር፣ ግራ የገባችሁ ነገር፣ የተረሳችሁ የሚመስላችሁ ነገር ካለ ኮከቡን የሚጠራውን ከዋክብትን የሚያሰማራውን ድብ ኦሪዮን እያለ አስሮ የሚያወጣውን አምላክ በህይወታችሁ ላይ እጠራለሁ። አብረን ስንጸልይ እነዚህ ታሪኮች ይቀየራሉ። ኢየሱስ ይወዳቸዋል። ምናልባት ዛሬ ኢየሱስን የማታውቁ ሰዎች ብትኖሩ እኛ የምናመልከው አምላክ ይሄ ነው። በሁሉ ነገር ላይ ስልጣን ያለው ዲዛይን የሚያበጅ የተበላሸን የሚያስተካክል አበቃልኝ እንዳትሉ፣ ሃሌሉያ ኢየሱስ ወደ ህይወታችሁ ይገባል። አባት ሆይ ይቅር በለኝ ማረኝ ስትሉት ስትጸልዩ ከኔ ጋር ህይወታችሁ እንደገና ሌላ ዲዛይን ይሰጠዋል። ሰይጣን ሁሉ ጊዜ እግዚአብሔር የሰራውን መልካም ዲዛይን እግዚአብሔር የሰራውን ቆንጆ ነገር ማበላሸት ነው። ታውቃላችሁ መሬት ቅርጽ አልባ ባዶ ጨለማ የሞላባት ያደረገው ሰይጣን ስለወደቀባት ነው። ሰይጣን እንደ መብረቅ ሲወድቅ ያ ቅርጽ የነበረው ነገር ሁሉ በትንትን ብሎ ተበላሸ። እንደገና እግዚአብሔር ግን በዲዛይን መጣ። ስለዚህ ነው እጅህ ይለዋል በራሪቱ እባብን ወጋች። ሃሌሉያ ከዛ በመንፈስ ሰማያቱ በታገኙ ይላል። ወዳጆቼ ዛሬ ውበት ያጣ ነገር ቢኖር እጁ የሚበረውን እባብ ይወጋል። በኢየሱስም ይወጋላችኋል። መንፈሱ ደግሞ ውበት ይሰጣል። ሰማያቱ ውበት ያገኙት በመንፈስ ነው። መንፈሱ ሁሌ ውበት ይሰጣል። መንፈሱ ሁሌ ያሳምራል። ሁሌ ቅርጽ ያስይዛል። ዛሬም የተበላሸ ህይወት ያላችሁ፣ የተበላሸ ነገር ያላችሁ በጌታ በኢየሱስ ስም ጸልያለሁ። ዲዛይነሩ መልክ የሚሰጠው ውበት የሚሰጠው መንፈስ ወደ ህይወታችሁ ይመጣል። ከዚህ መንፈስ የተነሳ ነገሮቻችሁ ቅርጽ ይዛሉ፣ መልክ ይዛሉ፣ ውበት ይዛሉ፣ ያምራሉ። ሰይጣን ይወጋል። አየ የወደቀው እባብ ሁሌ ውበትን ማሳጣት፣ መልክ ማሳጣት፣ ማፍረስ፣ ክርስቶስን የሚመስለውን ሰው ከዛ መልክ ማጉደል ነው። ኢየሱስ ደግሞ ድጋሚ መጥቷል። ይሄ አናጺ ለምን ወደዛ ሙላት ሊወስደን ወደሚያምረው ቦታ ሊመልሰን። ኢየሱስ የኔ አናጺ ነው፣ ለእኔም አናጺ ነው የምትሉ ከሆነ አብረን እንጸልያለን። ዛሬ ደግሞ እውነቴን እምላችሁ ህይወታችሁ በዚህ መንፈስ ይነካል። እንጸልይ። ሃሌሉያ ኦራባሽ ሀገቶ ሸመማማን ቶራባባሽ ባላችሁበት ቦታ ወዳጆቼ በእምነት ነው ይህንን አናጺ የምንጠራው። እየፈረሰ ያለ ቤት ይሰራል። እየፈረሰ ያለ ህይወት ይሰራል። እጁ በራሪቱ እባብ ትወጋለች። እንደገና በመንፈሱ ሰማይ ውበት ያገኛል። ውበት ያጣ ነገር ውበት ያገኛል። በጌታ በኢየሱስ ስም ጸልያለሁ፣ አምናለሁ። ወዳጆቼ ዛሬም እንደ ልማድ አይደለም በእምነት እላለሁ፣ የሆነ የፈረሰ ነገር ደግሞ በቤታችሁ እንዲስተካከል። የፈረሰ ኑሮ፣ የፈረሰ ኢኮኖሚ፣ የፈረሰ ቤት፣ የፈረሰ አገር፣ ኢትዮጵያን አገራችንን እግዚአብሔር በሱ ዲዛይን፣ በሱ ቅርጽ፣ በሱ ውበት እንዲሰራት እንጸልያለን። አንተ ብለሃል የኔ አባት እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ብለሃል። ደግሞ አንተ የምታስብልን በጎና የሰላም ሐሳብ እንጂ ክፉ ነገር የለበትም። በጌታ በኢየሱስ ስም
እየፈረሰ ያለ ነገር ሁሉ እንዲስተካከል እየተበላሸ ያለ ነገር ሁሉ እንዲሰራ በዚህ ሰዓት እግዚአብሔር አምላክ ሆይ ቤቶች እንዲሰሩ ጤንነቶች እንዲሰሩ ትዳሮች እንዲሰሩ አገልግሎቶች እንዲሰሩ በናዝሬቱ በኢየሱስ ስም እንጸልያለን። ዛሬ አንተ ለዚች ዓለም ያደረከውን ዲዛይን አናውቅም። በዚህ አስጨናቂ ጊዜ ያንተ እውነተኛ ሐሳብ ወደ ምድር እንዲመጣ ጸልያለሁ። በኢየሱስ ስም ኢትዮጵያን እንድጎበኝ ጸልያለሁ። በዚህ ሰዓት የተጨነቀች ነፍስ ቤት ውስጥ ያለች ወራ ባሻ ካቶላ ባሳ ግራይ ገባ ወንድም ግራይ ገባ እህት ግራይ ገባቸው እናት አባቶች በእግዚአብሔር እጅ እንዲዳሰሱ በእምነት በዚህ ሰዓት ይሄንን በረከት እንዲቀበሉ እኔም ደግሞ ጸልያለሁ። የኔንም ነገር እንድሰራ ቤተክርስቲያናችንን እንድሰራ አርሞኒየምን እግዚአብሔር አምላክ ሆይ ታድሶ ቤተክርስቲያንን እንድትጎበኝ በኢየሱስ ስም እንጸልያለን። አንተ ተአምረኛ አምላክ ነህ። ሞራቫቶ ካሻካታ ላቦራባሳ ይሄንን ግዙፍ ብርሃን ያለውን ፀሐይ ያስተካከልከ አንተ ነህ። ከፀሐይ የሚበልጡትን የዘራ አንተ ነህ። አንተ ደግሞ ፊትህ ከፀሐይ ይልቅ ያበራል። እግዚአብሔር የዚህ ሁሉ ጌታ ነህ፣ ትልቅ ነህ ብለን እንድንደነቅ ነው። እንግዳው በእኛ ህይወት አትሳሳትም። እንግዳው በእኛ ዘመን አትሳሳትም። እኔ ጋር ደርሰ ዲዛይን አይጠፋብህም። እኔ ጋር ደርሰ እቅድ አይበላሽብህም። እኔ ጋር ደርሰ እግዚአብሔር ሆይ ነገር አይከስርም። በኢየሱስ ስም ዛሬ ጣልቃ እንድትገባ ወደ ላይፋችን ኦ ሃሌሉያ። በዚህ ውስጥ የሚሰሙኝ ሁሉ እግዚአብሔር ሆይ በዚህ ነገር እንዲባረኩ ዛሬ የፈረሰ ነገራቸው መሰራት እንዲጀምር የተዘጋ ነገር መከፈት እንዲጀምር በኢየሱስ ስም ጸልያለሁ። ወዳጆቼ በዚህ ሰዓት እየጸለያችሁ ይሄንን ዲዛይን የሚያደርገው የኔ አናጺና አንተ ስትሉት ያስተካክለዋል። የተበላሸውን ያድሳል። የተሰበረውን ይጠግናል። በኢየሱስም የጎደለውን ይሞላል። እግዚአብሔር ሆይ እናመሰግንሃለን። አንተ ሁሉን ማስተካከል የምትችል አምላክ ነህ። የተበላሸውን የታመሙትን እግዚአብሔር የተጨቆኑትን ሁሉ ነፃ እንድታወጣ በመጨረሻም እንድንል እንድትረዳን እጅህን ስራ አይቼ ከዋክብትን አይቼ ፀሐይን አይቼ ተገረምኩኝ። ግን ከዚህ ሁሉ ደግሞ እኔን መውደድ ታስበው ዘንድ ሰው ምንድን ነው? እግዚአብሔር ስም ይባረክ። ዛሬ በአናጺነት ውስጥ አንተ ቴክቶን በመሆን ምክንያት የሚገነባውን የኔ ነገር ብረት ነው ብንል ብረትን መስራት ትችላለህ። የኔ ነገር ድንጋይ ነው ብንል መጥረብ ትችላለህ። የኔ ነገር እንጨት ነው ብንል መጋዝና ፋስ አለ። በወደድከው መንገድ ውብ አድርገህ እንድትሰራው እንጸልያለን። ሁሌ ማሳመር ያንተ ልማድ ነው። እጆች እየዳሰሱ እጆች እየነኩ ብርሃን ለሚያስፈልገው ብርሃን፣ እግዚአብሔር ከዋክብት ለሚያስፈልገው ከዋክብት፣ የቀንና የሌሊትን ብርሃን የምትለይ አምላክ ሁሉም በየጠፈር በየፈርጅ የምታደርግ በኢየሱስም የተመሳቃቀለ የአገሬን ነገር ሁሉ እንድትፈውስ በየመልኩ እንድታደርግ በኢየሱስም ለመንኩ። ስለ መድኃኒቴ ስለ ኢየሱስም ስትል ሁሉ ነገር የተከናወነ እንዲሆን ጸለይኩ። ኢየሱስ ነኝ። ወዳጆቼ ጸሎት ማማከር እንደገና ኢየሱስን አዳኝና ወዳጅ አድርጌ ተቀብዬ መማር ፈልጋለሁ ምትሉ ሰዎች ካላችሁ ከስር በሚጻፈው አድራሻ ወይም ስልክ ቁጥር ደውሉልን፣ እናገኛችኋለን። ስልኮች ካልተነሱ በዛ ስልክ እንዲደወልላችሁ ቴክስት አድርጉ፣ መልስ ታገኛላችሁ። መጽሐፍ ቅዱስን እናስተምራችኋለን። ኢየሱስ ይወዳችኋል። ተስፋ አትቁረጡ። እሱ የሁሉ ነገር አበጅና ባለቤት ነው፣ ዲዛይነር ነው። አናጺው ኢየሱስ የኛ አባት ነው። ስለዚህ በዚህ ኢየሱስ ተማምናችሁ ደውሉ፣ እንጸልይላችኋለን። እግዚአብሔር መልካም ያደርጋል። አሁን በመታዩት አድራሻ ኮሙኒኬት አድርጉን፣ መጽሐፍ ቅዱስ እናስተምራችኋለን። ጸሎትም የምትፈልጉ ሰዎች ማግኘት ትችላላችሁ። ሌላው ከስር በተደጋጋሚ እየመጣ ባለው ዩቲዩብ ሰብስክራይብ አድርጉ። ከዚህ በፊት የተከፈቱ ሌሎች ሰዎችም የከፈቷቸው ዩቲዩቦች እንደሚኖሩ አውቃለሁ። ነገር ግን ትክክለኛው ኦፊሻል ፓስተር ሄኖክ መንግስቱ ሲንገል የሚለው ነው። ላይክ ሰብስክራይብ እያደረጋችሁ የሚሰማችሁን ኮሜንት መጻፍ ትችላላችሁ። እግዚአብሔር እንደረዳ በዚህ ቤተክርስቲያን እስክትከፈት ወይም ደግሞ ከዛ በኋላ እግዚአብሔር እስከፈቀደ ድረስ በዚህ መንገድ እናገለግላችኋለን። እግዚአብሔር ደግሞ ይባርካችኋል። የቤተክርስቲያናችን ልጆች ይሆናችሁ። ረጅም ጊዜ ካየኋችሁ ከተያየን ደግሞ የተራራቅን በሙሉ ሰላም ለእናንተ ይሁን። ባላችሁበት እወዳችኋለሁ። እስካያችሁ ናፍቃችሁኛል። ቤተክርስቲያናን በመደወልም በተለያየ መንገድ ግንኙነታችሁን አታቋርጡ። እግዚአብሔር ከእናንተ ጋር ነው። ተባረኩ። ጌታ ከእናንተ ጋር ይሁን።